السلام ده سمي له زينا نو እንደዚህ ከተባበረን ድርቢያ አንበሳ ያስር ይባል ይለ ደስ ይላል ቆይ ቆይ ቪዲዮአን እንትንላችኋለሁ ያው ለክፈትልክ ጋው ከፈተው ሚገርም ዝግ ነበር ስልኬ ከፈቼ ሳይሆን እንዴት ደስ እንዳለ ሰላም ነኝ ራይ ካለኛለሁ ማለት ካስ ቦሪ ካስ ቦሪ ኦኬ ቦሬ ማሙ ደህና ነኝ ባለቤት እናታስብ ደህና ነኝ እና አሁን በሰላም ነው ያለሁት እስገበር ተመሰካ ከዚህ በላይ ደስታ ምን አለ? ከዚህ በላይ ደስታ ከና ብዙ ደስታ አለ። ምስጋና ለፈጣሪ ይሁን። አዎ ክብሩን ፈጣሪ አምላካችን ይሰድያ። ምን ያጨብጨብያለሁ? ወይ በእውነት ራይ በጣም ቴንክ ዩ ጆርዳን ከጆርዳን የምትተባበር እጅግ በጣም ነው የምናመሰግነው። ቮይስም እየሰማሽን ከሆነ አስቀምጬልሻለሁ። ቪዲዮሽም የላክሹልን አላየሁትም ነበር አሁን የከፈትኩት። ከልብ እናመሰግናለን በእውነት በእውነት ጆርዳን ላይ በቃ አንድ አንቺ ነሽ የተቀመጥሽው ለሰው ምትራሪ ለሰው የምትጨነቂ በእውነት ሌላው እንዳለ ተይው ተረት ተረት ራሂል እህቴ والله ቃል የለኝም ኢንሻአላህ በተግባር ጆርዳን መጣች ነው ኢንሻአላህ باذن الله በቃል አግኝቻለሁ ያው ለአስር ጊዜ ጊዜ ባገኘሽ ምንም ማለት አይደለም ግን ያው ልይት ይላል ራሂል እህት የምር ምን ነው ቤኪ ልዩ ልዩ ምኖራት ከፍቶም ልዩ ቀን በዚህ አጋጣሚ ላይ እኔ በራሴ በጣም እጅግ በጣም ሄሊናት ይህንን ጉዳይ ይዘው የመጣችው ወደኛ መጀመሪያ እሷ ቤት ላይ ነው እንግዲህ ይህ ጨዋታ የተነሳው። ከዛ በኋላ ተስፊሽ ገባበት እያለ እየሰፋ እየሰፋ እንግዲህ እዚህ ደርሷል። እነሱንም ማመስገን አለብን። እጅግ በጣም ክበሩልኝ። ዴቭም ነበረ ትናንትና፣ ዴቭም ነበረ እንዲሁም ልክ ላለው ፋንቲሽ ደውልና ግባ መልሰክ ፋንቲሽዬ ደውልና ግባ መልሰ አላክልኝ። ልክ ያለው ልክ ያለው ስሙ ስማ ቤኪ ወይ በቀጣይ ቪዲዮ ላይ የኔን የአንተን የሄሉንና የሌሎችን ስም ታካተው ምስጋናው ላይ እናንተ እንግዲህ እኔ የምለው ማለት ነው ለልጅቷ ንገራት። አንተ ቤኪ እህታችን እየሰማች ከሆነ ያችኛው አሁን የተቸገረችው አለች ሳሪቾ ስልኩን ላኪለት በቴክስት ስልኩን ላኪለት ለቤኪ በቴክስት አሁን ጻፊለት ከመሀል እየመረጠ ስለሆነ ወይ ለፋንቲሽ ቴክስት አድርግለት እህት አለምቶሎ። ግን ያችኛዋ ልጅ ያወሳሰበችው ታሪኳን ለማንኛውም ማረፊያ ታገኝና ነገ በደንብ እናወራለን። አሁን ጥሩ እንቅልፍ ትተኛና ነገ በደንብ እናወራለን። ብዙ የምንማርባቸው ነገሮች ያሉ ይመስለኛል። የተወሳሰበ ነገር አለ። ለማንኛውም ለጎኗ እረፍት ታገኝ። ካልሆነ ግን እንደ አማራጭ ያንትን የሚላቸውም ካለ እዛ ዘመዷ ቤት ሄዳ በር ላይ እንግዲህ ታንኳኳ ዘመዷ ትሻላለች ከሁሉ መጀመሪያ ማረፊያዋ ይዘጋጅ ተብሎ እንጂ የተወሳሰበ ነገርማ አለው። በጣም ትክክል ያልሆነ አሁን አሁን የመጣንበትን ምስጋና መስግነን ወደሚቀጥለው ሳሪ ብትመጣ ደስ ይለኝ ነበረ።
ሳሪ በትመጣ ያ ኖርማሊ ለኔ እንኳን ሩክ ስለሆንኩኝ እኔ ካራባ ሀገር ችግር የለውም ጎፈንድሚ አካውንት ከፍቻለሁ ይሁን አስገቡልኝ ውጣ ብያለሁ ያ ዋካጂ ደና ደር ሙስና ይዘብን መጣ ሳሪዬ እየተበቅንሽ ነው በፍጥነት ነይ ነይ በፍጥነት والله اني تاقالاتو يعني حتى مسكنا هون بسن بتجا سايكون بحساب بتجا يتچنقو سوت انزيم راسو مالتو مسكنا يگباچوال يمر بچنقت مالت اندزي قچ بلو وين يهتاچن مندنو ميهونبات قالو منم اقم ميهلاچو مالتنو بحساب بتجا مالتنو بدعاء بصلوتم ياسبو تلك نجر يادرغو مال አዎ እንዴ እነሱ ከሌሉ እንዴት ነው የሚደርሰው ቪዲዮዎች እኮ እኛ ምን ሰራቸው ቪዲዮዎች እኮ እነሱ ናቸው የሚያደርሱልን እኮ ለተገቢው ቦታ ድምጽ ሲሆኑ ነው የኛ ብቻ አይደለም ልክ ነህ ሁሉም ምስጋና ይገባል እዚህ ላይ የሚጨነቁ ሁሉ አዎ በነገራችን ላይ እኔ እዚህ ጋር አንድ ነገር ማለት መፈልገው ነገር አለ ታሚ እዚህ ስር ስማቸው ሳይጠራ በጣም በስውር ይሰሩ ልጆች አሉ ምሳሌ ነው የእህታችንን አንዴ ላስገባት የእንትና ስሟ ማን ነበር ዮና ያዝም ሄሊ እህቷ ሚዩት ክፈቻ ሚዩት ክፈች ውዴ ጁዲ ጁዲ የራሂል እህት ጁዲ ጁዲ ጁዳ እሺ ጁዲ ጁዲ ጁዳ እስቲ ያዩሽ ነበር ግቢ በጣም ታግላለች እዚህ ላይ ራሱ ዴቭ የመጀመሪያ ቀን ጀምሮ ዴቪዬ በጣም ነው ማመሰግን እስቲ ተመሰጋገኑ እኛ ኢትዮጵያ እኮ መመሰጋገን ቴንክ ዩ ምናምን መባባል በጣም ረስሞብናል አታጥጮብን አትጮ ቀስ ብላ አውራ አልኳር እንዴ ባርታባ አዳምጠ እንዴ ጎፈንድሚ አሰባስብልኝና እኔ ሜሴጅ ደርሶኛል በውስጥ አይቻለሁ ልጅቷን ፎቶ አይቻለሁ ዋው ይያለው ደስ ብሎኛል በና እንደዛ ሆነ አረፍ ከዛ ከተቻለ በጣም ጥሩ በጣም እግዚአብሔር ይመስገን ትለያላችሁ በእውነት እግዚአብሔር የተመሰገነ ይሁን እግዚአብሔር የተመሰገነ ይሁን እግዚአብሔር የተመሰገነ ይሁን በቃ ትንሽ ነገር እኮ ሰውን ውሃ እንኳን አዝሮ ማሻገር ትልቅ ነገር ነው ከእንደዚህ ስንት የተጨነቀ ቤተሰብ ነፃ ወጣ ዛሬ ባለቤቷ የሷ ቤተሰቦች በእውነት ነው የምላችሁ እኔ በጣም ጨንቆኝ ነበር እኔ ጨነቀኝ ደግሞ ሄለን ተጨንቃ ምታረገው ማጣቀም ነበር ከሶስት ቀን በፊት እኔን ኢንቫይት ታረገኝ ማለት ነው እና ብዙ ሰዎች ዲስከስ ያደርጉ በዚህ ጉዳይ ላይ የተለያየ ሐሳብ ለየሰጡ አረባካቹ ባለቤቱንም ደውላ ያናገረች ፓራላል ነበርና ከዛ በኋላ እነ ቤኪ ተጨምራቸው ወንድሜ የጤራው ወንድሜ እንደገና ታምራት እንዴት ደስ የሚል ልጅ ታምራት እንኳን አወቁ ደስ ብሎኛል ሳራ እና ሌሎቻችሁም ስማችሁን ያልጠቀስኳችሁ እና የኤምባሲው ሰራተኛ የሆነችው ራይን ነው ስሟ እንዴት ደስ የሚል ስም ነው ያላት እና በጣም ደስ ይላል በእውነት ይህ ትልቅ ስራ ነው የሰራችሁት ይሄ ነገር ሊቀጥል ይገባል ከዚህ በኋላ ደግሞ ስትሰሩ ስራ መጀመሪያ በውስጥ ተቀበሉ ስራውን እዚህ ላይ ስራ አንቀበልም በሜሴጅ ነው ተቀበሉ ምክንያቱም እንዳይደበላለቅ የሚሰራው ስራ ፎርማል እንዲሆን ስራ ያለ ስምት እንደዚህ አይነት ችግሮች ካሉ በውስጥ ለቤኪና ለሚያገባቸው ሰዎች ተስፋዬም እንደዚህ ለነሄደንም አሉ ለታምራትም አሉ በውስጥ ለውስጥ ኢንፎርሜሽኑን አድርጋቸው ከዛ እነሱ ዴቨሎፕ አድርገው ወደ ላይ ቢያመጡትና ቢሰራ ጥሩ ነው እንግዲህ ከዚህም የተሻለ አንድ ብንሆን ብዙ ነገር መስራት ይጠበቅብናል የመንግስት አካላቶች ካሉ እኔ ስትረስ ማረጋ የመንግስት አካላቶች ካሉ ይሄንን ከነሱ ጋር ኮላቦሬት አድርጎ ቢሰራ አንድ ላይ ሆኖ ቢሰራ ትልቅ ለውጥ ሊመጣ ይችላል ስለዚህ የመንግስት የተወከለ ሰው ከኤጀንሲዎቹ ጋር ተከራይቶ የሚሰራ ደና ሰው ቢኖር ሁሉ ጊዜ አቬላቢሊቲው ካለ ተደውሎ ወደዛ ወደዚህ ማለት የሚችል ሰው ቢኖር ጥሩ ነው እና እኔ በጣም ደስ ያለኝ ዜናውን እንደሰማው ሎተሪ ያሸነፍኩ ነው የመሰለኝ አይ ቲንክ ሁላችሁም እንደዚህ ነው ያሰባችሁት እንኳን ደስ አላችሁ
ይደርሳል። መልካም አዲስ ዜና ታሚ አዲስ ዜና እዚህ ጋር አመሰግናለሁ ደምዳዊት ሀቢቢ ሹክራን ከበደልኝ ወንድሜ። መልካም ያውኗ ልጅ ማዳሟ 5000 ድርሃም ጠየቀችኝ እያለችኝ ነው ሳራ። 5000 ድርሃም ታሚ ምን ልታነሳላት? አዎ ታሚ ሙላ ስለዚህ እሷ ቤት ዳይሬክት ነው የጠፋችው። እንደ ወጣልኝ ማለት ሆነ ማለት ዳይሬክተር በጣም ትክክል ነገር ያ ድራማ ማለት ሌላ ቦታ ለስራ ሌላ ምናምን ሽባሶ አቃት ምናምን ይህ ዝም ብሎ ወሬ ነው። ስለዚህ በቃ ራናዌ ነች እንደ ማንኛውም ራናዌ ራናዌ ነት። ምክንያቱም ለመሰለ ታምዬ 7 ዓመት እቺ ልጅ እዛ ቤት ውስጥ ሰርታለች። በአንድ አውጥታ ታጠለም የፈለገ ነገር ቢሆን ኤግዛክትሊ 7 ዓመት አንድ ሰው ከቆየ ተመችቶታል ማለት ነው። ልጅቷን አወጥታ ሄደችው ያ ነው የሚሆነው። እና እስቲ የምንረዳን ነገሮችን በውስጥ በኩል እንረዳለን። ግን ዛሬ ብዙ ነገራችን እንደዚህ አይነት ነገር ይለመዳል። ከዚህ በኋላ አንድ ስራ እግዚአብሔር ሲረዳ እግዚአብሔርንም እናመሰግናለን በመጀመሪያ ደረጃ። ከዛ እርስ በርስ ደግሞ በርቱ እንባባላለን፣ አንድ ላይ ለአንድ ስራ እንቆማለን ማለት ነው። ዴቪ አንተንም እናመሰግናለን፣ ክበርልን። ያው ኤልዬ ጆሮአችንን እንዲህ ብትቆነጥጥም እኔ ኤልዬ አስከፍታኛለች በጣም ደስ ብሎኛል። በነገራችን ላይ አሁን አለዳምናለን ካለ እያለች ነው አንዷ ኮመንት ላይ። የምን ልብስ ነው ልብስ ጠይቃል እንዴ አንተ? እኔ ገዛላለሁ አልኳት። እሺ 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 ዳድ በነገራችን ላይ ይህንን ኢንፎርሜሽን ላደረሰችን ልጅ ትልቅ ክብር አለኝ። እዛ ቪዲዮ ቀርጻ ለላከችልን በደንብ እያፈላለኳት ነው። ባይዜ ጀግና ነች። ሪፖርቲንግ ትሎባታል የሆነ ቦታ አስገብተዋል ትናንትና ሪፖርት አድርገውባት ቪዲዮ ዋርኒንግ ብሏል። እና በዚህ አጋጣሚ የሆነ ነገር ማለት ፈልጋለሁ። ካገኘኋት አስደርግላታለሁ፣ ደውዬላታለሁ፣ ስልኳን ሰጥሃለሁ። ሌላ እንደዚህ እናደርጋለን። ቲክቶክ አዲስ ቲክቶክ ትክፈትና ፎሎ አስደርጋታለሁ። ካልሆነ የኔን ቲክቶክ አለ የተቀመጠ እሱን ሰጣታለሁ። ስሟ ማን ነበር ልጅቷ? ቪዲዮ ቀረጸችልን እንደው ኦዲዬ ትባላለች። ኦዲዬ ኦዲዬ ተባረኪ ወዲህ ተባረኪ፣ ዘርሽ ይባረክ። አንቺ ጀግና ነሽ በእውነት በጣም ነው እናመሰግነሽ። ትልቅ ትልቅ ሰው በርቺ። እንደዚህ ነው በቃ ሰው ልጅ ባለበት ቦታ። በመስኮት የተቀረጸው ቪዲዮ እሷ ናት የቀረጸችው። እኔ ከእሷ ላይ ነው እሷ እዛ እየቀረጸች ነው ከእሷ ላይ የወሰድኩት። አዎ እንደዚህ ተረዳዱ እህቶች፣ በየአካባቢያችሁ ማመስገን ይገባናል። አዎ በጣም ዋጋ ከፍላለች ለዚች ልጅ። ኢማጂን ጠዋት ራሱ እየተነሱ በመስኮት ሰውን ማናገር በጣም ከባድ ነገር እኮ ነው። በተለይ ደግሞ ጆርዳን ላይ ሆነ ክበር ይለን። ይሄ ነው ኢትዮጵያዊነት ማለት ይሄ ነው። ሌሎችም ወንድሞች እህቶች በያላችሁበት ሀገር እርስ በርስ ተጠባበቁ፣ ተረዳዱ እና ይሄ ትልቅ ስራ ነው። እንግዲህ እሷ ይሄ ደንበኛ አንድ ኳስ ጨዋታ በሉት እና አንዱ ለአንዱ አቀብሎ አንዱ አንዷን አቀብሎ ነው ጎል የገባው እና ስለዚህ እያንዳንዳችሁ እዚህም የተገኛችሁ 1000 ሰዎች የእናንተም ጸሎት የእናንተም ጉጉት ነው። ስለዚህ ሁላችሁንም በእውነት በጣም ትልቅ ምስጋና እናቀርባለን ማለት ነው። እንኳን ደስ አላችሁ። ይሄ በዚህ አጋጣሚ ማለት የምፈልገው መሲም አለች። መሲ እዛ ጆርዳን ውስጥ ነው ያለችው፣ ቢሮ ውስጥ ነው የምትሰራው። ያው ከሬች ጋር ትንሽ እንትን ቢሉም ቢረረቁም የተለያየ ስራ ነው ያላቸው እና እሷም አለች፣ መሲም ተባብራን ያለች። በዚህ አጋጣሚ በሲ በጣም አመሰግናለሁ። መሲ የማኪናት ጆርዳን ነች። መሲ ያለች ታሚ ያውቃታል። እሷን በጣም ተባብራኛለች። አንድ ነገር ማለት የምፈልገው ጆርዳን ላይ ላሉ ልጆች ማለት ነው፣ በዚህ አጋጣሚ የቆንስላ ቁጥር ስልካቸው ላይ ቢጽፉ ጥሩ ነው። ምክንያቱም አሁን ለምሳሌ እንደዚህ ሶሻል ሚዲያ ላይ ማድረስ የማይችል ሰው አለ። ስለዚህ የቆንስላ ቁጥር ራሄል በማንኛውም ሰዓት ታነሳለች። አንድ እሷ ብቻ ነች ያለችው እሷ
ደውለው ይናገራሉ ችግራቸውን ምክንያቱም ብዙ ልጆች አሉ እንደዚህ ሶሻል ሚዲያ ላይ ወጥተው ቀርጸው እንደዚህ ቺል ልጅ እንደተቀረጻችሁ መቅረጽ የማይችሉአሉ ኢንተርኔት የማይሰጣቸዋሉ ሴም ካርድ የማይሰጣቸዋሉ ብዙ ልጆች አሉ